Das war und wenn man fast Kadus, Adu Amlak, Amen. በዚህ ቅዱስ ስፍራ እግዚአብሔር አምላክ በሚወደው ደጅ የተሰበሰባችሁ አእይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምእመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላመ እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ? ሰማይን ያለ ምሰሶ ከነግሱ የዘረጋ ምድርንም በውሃ ላይ ያለ ካስማ ከነ ልብሱ ያጸና ደመናን ያለ ድምፅ የሚመራው አውሎ ነፋስን ሳይታይ የሚያስጉዘው የሚታየውንም የማይታየውንም ሁሉ የፈጠረ ሁሉን ቻይ የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ የምንማርበት የትምህርታችን ርዕስ ወደፊት ብታፈራ ደህና ነው በሚል ኃይለ ቃል ይሆናል። ሰው ለሰው አስታዋሽ፣ ሰው ለሰው አሳሳቢ ስለሆነ በልቡና የሚያሳድር በአእምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር የምትሰሙትን ቃል ሁሉ በልባችሁ ጽላት ይጻፍላችሁ በአእምሯችሁም ይቅረጽላችሁ። ይህ ቃል የሚሰማችሁ ሁሉ አሳብ ሊናችሁ በሰማያት ይኖር ያላችሁበትን ስፍራ እወቁ። የጽድቅንም ቃል ደስ በሚያሰኙ ጆሮዎች አድምጡ። አንድም እንኳ በዚህ ቅጽር የራሱን ወሬ የሚያወራ ሰው ከቶ አይሰማ። ምድርን ባያት ጊዜ እንድትንቀጠቀጥ ለሚያደርጋት ደሴቶችንም ለሚያቀልጠው ኃያልና ብርቱ አምላክ ከዚህ ሰዓት ጀምራችሁ ሁላችሁም ልቦናችሁን ለሰራዊት ጌታ ለእግዚአብሔር አስማርኩ። ወደፊት ብታፈራ ደህና ነው። ይህን ያለው የእግዚአብሔር መልአክ ነው። ይህንንም የተናገረው ለፈጣሪው ለእግዚአብሔር ነው። ይህንንም የተናገረው ስለ ሰው ልጅ ነው። ሰማችሁኝ? ይህን የተናገረው የእግዚአብሔር መልአክ ነው። የተነጋገረው ከእግዚአብሔር ጋር ነው። ይህም የሆነው ስለ ሰው ልጅ ነው። ወንጌሉን የሚጽፈው ከአራቱ ወንጌላውያን አንዱ ሉቃስ ነው። ቅዱስ ሉቃስ በአስራ ሶስተኛው ምዕራፍ ላይ ከቁጥር 6-9 የሚናገረው አንድ ምሳሌ አለ። ከመጀመሪያ ሲጀምር በዚያን ጊዜ ሰዎች ወደ ኢየሱስ ክርስቶስ መጥተው ለስም አጠራሩ ክብር ምስጋና ይግባው፣ ጲላጦስ ገሊላውያንን ደማቸውን ከመስዋዕታቸው ጋር ደባለቀ፣ ገደላቸው፣ አሳረዳቸው ብለው ነገሩት። እሱም እንዲህ አላቸው፣ እነዚህ ጲላጦስ ደማቸውን ከመስዋዕታቸው ጋር የደባለቀው በገሊላ ከሚኖሩ ኃጢአተኛ ሆኖ ይመስላችኋል? እንግዲያው ለራሳችሁ ተጠንቀቁ፣ ንስሐ ግቡ። ንስሐ ባትገቡ እንዴት ትጠፋላችሁ? በሰሊሆም የሆነውን ሳታውቁምን? በኢየሩሳሌም በሰሊሆም ዝናብ በዘነበ ጊዜ ግንቡ ተንዶ 18 ሰዎችን ገደለ። እነዚህ በሰሊሆም
ግንቡ ተንዶ የሞቱት 18 ሰዎች ከሌላው ኃጢአተኛ ሆነው ይመስላችኋል? አይደለም። እንግዲያው ንስሐግቡ ንስሐባት ገቡ ትጠፋላችሁ። በምድር ላይ የሚሆኑ የሞት አደጋዎች ምልክት እንደሆኑ ጌታችን ሲነግረን ጲላጦስ ደማቸውን ከመስዋዕታቸው ጋር የደባለቀው ገሊላውያን በሰሊሆም ግንብ ተነዶ የገደላቸው ለዚህ ትውልድ ምልክት ናቸው። በሀገራችን በተበላሸ አስተሳሰብ፣ በረከሰ ጠባብነት፣ በጎሳ የማሰብ ውድቀት፣ በዘር የመመካት ቆሻሻነት፣ በጅጅጋ የሆነው፣ በቡራዩ የሆነው፣ በሌላም ስፍራ የሆነ ያለው፣ በሌሎችም ቦታ የሆነ ያሉት ለዚህ ትውልድ ምልክት ናቸው። ለመሪዎች ምልክት ነው። ላልተስተካከሉ መሪዎች ምልክት ነው። ለሚመራው ህዝብ ምልክት ነው። ለፖለቲካ ሰዎች ምልክት ነው። ለዓለም ሰው ሁሉ ምልክት ነው። ስለዚህ ንስሐ ባትገቡ ሁላችሁም እንዲሁ ትሆናላችሁ። እግዚአብሔር ምሕረቱን ይላክልን፣ የቸርነቱንም ነገር ያድርግልን። ማዳን ይችላልና ያድነን፣ በረከት ይሰጣልና በረከቱን ይስጠን። የተጣመመውን አስተሳሰብ ያቀናልን። የኢትዮጵያን ምድር በበረከት ይመልከትልን። መላውን ዓለም ሁሉ ሰላም ያድርግልን። የቆሸሽ አስተሳሰብ ከልባችን ያወጣልን። የነጻውን ልቡና በውስጣችን ይትከልልን። የቀደመ ክብራችንን ይመልስልን። የአንድነት መንፈስ በውስጣችን ያድርግልን። አይችልም፣ አያደርግም። ክብርና ምስጋና ለስሙ ይድረሰው። የበረከት አምላክ በረከቱን ይላክልን። ከዛ ሲቀጥል ጌታችን አንድ ምሳሌ ይመስላል። ይህን ምሳሌ ብዙ ጊዜ ተመራችሁታል። አቀራረቡ ነው ሊለይ የሚችለው። መንፈስ ቅዱስ የነቢያት የሐዋርያት የሊቃውንትን ጉባኤ እንደባረከ የእኛንም ይባርክልን። ይህን ካለ በኋላ አንድ ምሳሌ መሰለ። ሉቃስ 13 ከ6 እስከ 9 ቁጥር 6 ቁጥር 7 ቁጥር 8 ቁጥር 9ን ብቻ እንመለከታለን። አሁንም በሐዋርያት መካከል የነበረች እመቤታችን ከኛ ጋር ትሆን። እንዲህ ይላል ቃሉ። ይህን ምሳሌ አለ፣ ለአንድ ሰው በወይኑ አትክልት የተተከለች በለስ ነበረችው። ፍሬ ሊፈልግባት መጥቶ ምንም አላገኘም። ቁጥር 6 ይሄ ነው። ሁላችሁ ተናገሩ። ይህን ምሳሌ አለ፣ ለአንድ ሰው በወይኑ አትክልት የተተከለች በለስ ነበረችው። ፍሬ ሊፈልግባት መጥቶ ምንም አላገኘም። ቁጥር 6 ይሄ ምንድን ነው ያላችሁ ያለው? አንድ ሰው ምን ነበረችው? በለስ አይደለም? በወይኑ አትክልት ፍሬ የተከላት በለስ። ከዛስ? ፍሬ ሊፈልግባት መጣ። ፍሬ ያገኘባት? አላገኘው። ቁጥር 6 ይሄ ነው። ቁጥር 7 የወይን አትክልት ሰራተኛውንም እነሆ ከዚህ በለስ ፍሬ ልፈልግ 3 ዓመት እየመጣው ምንም አላገኘውም፣ ቁረጣት፣ ስለምን ደግሞ መሬቱን ታጎሳቆላለች አለው። ቁጥር 7 ይሄ ነው። ድገሙት። የወይን አትክልት ሰራተኛውንም እነሆ ከዚች በለስ ፍሬ ልፈልግ 3 ዓመት መጣሁ፣ ምንም አላገኘሁም፣ ቁረጣት፣ ስለምን ደግሞ መሬቱን ታጎሳቁላለች አለ። እዚህ ጋር ደግሞ ምንድን ነው? ያ የወይኑ ባለቤት ከማ ጋር ተነጋገረ? ከወይኗ ጠባቂ ሰራተኛ ጋር። የወይኗን ጠባቂ ስንት ዓመት መጣሁ አለው? ፍሬ ስለዚህ ቁረጣት። ለምን? ሌላውን ምድር እንዳታበላሽብን ግዝማ ንከሰ ከመኢታጽረ ምድረነ፣ ሌላውን ምድር እንዳታበላሽብን ቁረጣት አለው። ሉቃስ 13 ቁጥር 7 ይሄ ነው። ቁጥር 1 የወይኑ ባለቤት ተከለ። ቁጥር 6 ላይ ነጥብ 1 ሁለተኛው ነጥብ ቁጥር 7 ላይ ከወይኑ አትክልት ጠባቂው ጋር ተነጋገረ። ቁጥር 8 ላይ ደግሞ የወይኗ ጠባቂ ይነግረዋል፣ ለወይኗ ባለቤት ይነጋገራል። እንዲህ ይላል፣ እርሱ ግን መልሶ ጠባቂዋ
እርሱ ግን መልሶ ጌታ ሆይ ዙሪያዋን እስክኮተኩትላትና ፋንድያ እስካፈስላት ድረስ በዚቻ መደግሞ ተዋት አለው። ቁጥር 8 ይሄ ነው ተናገሩ። እርሱ ግን መልሶ ጌታ ሆይ ዙሪያዋን እስክኮተኩትላትና ፋንድያ እስካፈስላት በዚቻ መት ደግሞ ተዋት። አሁን ማን ነው ይሄን የሚለው? የወይኗ ጠባቂ ለማ ለወይኗ ባለቤት ምን አለው? ቺና አመት ተዋት ምን ላርግላት? ሲዋላ ተጣጣት ፋንድያ ላርግላት ድኮት ኮታት በዚቻ አመት ደግሞ ተዋት አለው። ቁጥር 9 አራተኛው ነጥባችን ወደፊት በታፈራ ደህና ነው ያለዚያ ግን ትቆርጣታለህ አለው። የናንተ ተራ ነው። ወደፊት በታፈራ ደህና ነው ያለዚያ ግን ትቆርጣታለህ አለው። የትምርታችንም ረስ የትኛው ነው? ወደፊት በታፈራ ደህና ነው አለዚያ ግን ትቆርጣታለህ አለው። አሁን አራት ነጥቦች ናቸው። ቁጥር 6 አንደኛው ነጥብ ላይ ምን እንደያየን አንድ ሰው የተከላት ምን ነበረችው? በለስ በለስ ነበረችው የተከላት። ቁጥር 1 እሱ ፍሬ ሊፈልግባት መጣ አገኛ አላገኘ አላገኘ። ሁለተኛው ነጥብ ቁጥር 7 የወይኗን ጠባቂ አናገረው። የወይኗን ጠባቂ ምን አለ? ወደዚህ ምድር ወደዚህ ፍሬ ስንት ጊዜ መጣው? 3 ጊዜ ፍሬ አላገኘውባትምና ሌላው ምድር እንዳታበላሽ ምን አድርጋት? ቆረጣታ ነው። ሶስተኛ ነጥብ ሉቃስ 13 ቁጥር 8 የወይኗ ጠባቂ ምን አለ? እባክህ ቆይ እስቲ ለዚያ መጣዋት ፋንድያ አላርግላት ልኮትኩትላት ወደፊት በታፈራ ምንድነው ደህና ነው አለዚያ ግን ምን ታረጋታለህ? ትቆርጣታለህ። ቁጥር 9 ላይ ያለውና ቁጥር 8 ላይ ያለው ይሄ አሁን ሁላችሁም ይሄ ቃል ገብቷችኋል። ስለምን እንደም ያወራ እዚህ ጋር አሁን ለምሳሌ ስንት ሰዎች ታያላችሁ? ሁለት። አንድ የወይኗ ባለቤት፣ ሁለት የወይኗ ጠባቂ፣ ሶስተኛ ስለማ ሲነጋገሩ ስለ ወይኗ ወይም ስለ በለሷ ሲነጋገሩ አለ። ሰማችሁት? ምን ተነጋገሩ? የወይኗ ባለቤት ምን አለ? ጅን ወይን ተከልኩ ቁጥር ቀጠርኩ ስንት አመት መጣው ፍሬ አለባት። ስለዚህ ጠባቂዋን ምን አለ? በል ቁረጣት። ጠባቂዋ ደግሞ ምን አለ? በዚህች አመት ተዋት። ፍሬ ብታፈራ ደህና ነው ወደፊት፣ ካላፈራት ግን ምን ታረጋታለህ? ትቆርጣታለህ። አሁን ይሄ ስለ ዛፍ ነው። መቼም አንድ ወይን ሰው ተክሎ ፍሬ ካላገኘበት ምን ያደርጋል? ያቃጥለዋል፣ ወደ እሳት ነው የሚጥለው። ፍሬ መምጣት አለበት። ዝም ብላችሁ ስትመለከቱት ይሄን ምሳሌ መሰለን የሚለው። ስለዚህ ምሳሌ ስለሆነ ስለ ዛፍ አይደለም የሚያወራው። ስለ ዛፍ ካልሆነ ስለምንድን ነው? ስለ በለስ ካልሆነ ስለምንድን ነው? አንድ ሰው የተባለ ማን ነው? ጠባቂ የተባለ ማን ነው? በለስ የተባለ ማን ነው? በዚያ መጣዋት የተባለው ምንድን ነው? 3 አመት መጣው ፍሬ አላገኘሁም ማለት ምን ማለት ነው? ይሄንን ማርና እንጠቀልላለን። የቅዱሳን አምላክ መንፈስ ቅዱስ አምላካችን እግዚአብሔር በመካከላችን ይሆንልን። አሜን አላችሁ? በሩ ሲከፈት ነው የሚገባው። እግዚአብሔር በልባችን ይጻፍልን። አንድ ሰው ነበረ ምሳሌ ከላይ ምንድን ያለው? ንስሐ ባትገቡ እናንተም እንዲሁ ትጠፋላችሁ ነው ያለው። የምድር ጥፋት አለ፣ የሰማይ ጥፋት ግን እጅግ ከባድ ነው። መጀመሪያ ላይ ቁጥር 6 ላይ የተመለከትነው ቃል እንዲህ የሚል ነበር። ይህን ምሳሌ አለ ለአንድ ሰው በወይኑ አትክልት የተተከለች በለስ ነበረችው። ለማ የተረጋገር ነው የምንማረው። ለማ ለአንድ ሰው ምን ነበረችው? ምን ነበረችው? በለስ ነበረችው። ለማ ለአንድ ሰው። አንድ ሰው የተባለው እግዚአብሔር ነው። በልብ መታሰቡ በቃል መነገሩ ከፍ ከፍ ይበል። አንድ ሰው የተባለ ማን ነው? እግዚአብሔር ነው። በለስ ተከለ የተባለው በለስ የተባሉ ደግሞ አጠቃላይ ለጊዜው እስራኤል፣ አጠቃላይ ግን የሰው ልጅ ማለት ነው። በለስ በበለስ የተመሰል ነው እኛ ነን። አንድ ሰው ነበረ ብሎ በሰውነት አምጥቶ በምሳሌ ነው የሚነግረን እና ያ አንድ ሰው የተባለ እግዚአብሔር ነው። በለስ ተከለ ማለት ሰውን ሁሉ
كأن ردم كأن ديوان فتر ما رثنو يفتر الإخزافير كبر مسكان هيكبار سمو يتمسك عليهم زفترات زفترات مرافعان ركوتر هيا ستستلعي يبي إخزافير ويبي إخزافير إخزافير على من على إخزافير نقبر سبا بأريانة وبأمسالينة من على إخزافير سون بمركاتشن عندما سلاتشن النفطر على بإخزافير أرعى بإخزافير أمسال تفترنا لنا سمو لزلالي متمسك عليهم اللي كبر مسكان هيكبار بما أرعى تفترنا المقرون بما أمسال تفترنا بما أرعى تفترنا سمول مف مف مترات من يقتاك شو وش الله شو بما أريه تفترنا ما نفترنا ما نصرتنا ما نسمع إنزر قتال ما مدرن مسرتال ما متايون فترال ما يما يتايون فترال نقارون يا لما نقصت يا لما أمتاوج يا أمريكا بريزيدنت يا إثيوبيا مري يا ساوز أفريكا وسو ويس يا أوروبا ما نين على ميزرقاو يا سقراطس فلسفنا يا بليتو نجقر ويس يا أرسطوطلس تساسل ويس ما نو يتشن مدر يا زرقا ما نو نديها درقا يا تنقوا يا تبابنو يا مارتن وتشاس ماتنو يا أولو كنتنو إن يا درقاو إكزيا فيرنو سمولة زرالم يتمسك عليهم ما فترن ما فترن ما بك أن صحينا درجة نجارون يستي ما نبلعت جرق عن بها درجة ما نكواكب تنزرق قاتو سمو عنو كبرنا مسقانا يقباو داويت لبا ملاخ داويت اللي هلال كان يقتل عشتنا قروه الله تشوف قروم وانيه تفتر يالهن بطوكا يمن نقاقر ايشان ميدم سمي سمه اللي نقرا قروم وانيه تفتر يالهن من هنا تفتر يا الله هنا انقدي او امسكنا هلو بلوت قروم هنا تفتر يا الله هنا امسكنا هلو زيادة قروم ارقو نفتر نكو قروم ارقو بساينس عالم يساوليج كإيفوليشن دمتلا مياسقو سوو جالو ببيغ بانغ تيري ميبالا لميني باكتيري كزي يمتلا مسلو ميسماج سوو جالو كزين جارو متابلو مينا قرو سوو جالو እንዶ ዝም ብሎ አንደገር ነበር ተፈረከሰና መጣም ይሉ ሰዎች አሉ። ይሄ ሁሉ አሳሰባቸው እነዚህ ሰዎች ታዲያ ያለም እንዴት እንዲ ሊስተካከል ቻለ ሲባሉ መልስ የላቸው። ግሩም ሆኘ ተፈጥሬ ያለሁና ግሩም ሆኘ ተፈጥሬ ያለሁና ምን ሆኘ ተፈጥሬ ያለሁ አቤ ግሩም አንኮ ናችሁ እንዴት ግሩም እንደሆናችሁ ልንገራችሁ። እግዚአብሔር የህይወትን እስትንፋስ እፋለባችሁ እፋለብን በእግዚአብሔር አራያ ለተፈጠሩ ሰዎች ነው በውስጣችን ያለው አንነው ማነው በውስጣችን ያለው ክብርና ምስጋና ይግባው። ድንገት ድንገት ኃጢአቴ በዛ የምትሉ ሰዎች በደሌ በስቷል የምትሉ ሰዎች አዎ ኃጢአተኞች ነን በደለኞች ነን በደለኞች ነን። አንድ ነገር ግን እንዳትረሱ ሰይጣን ምንም ሆነ ምንም በአርባ ቀን ተጠምቀህ ስጋው ደሙ በተቀበልከው ላይ በ80 ቀን ተጠምቀሽ ስጋው ደሙ በተቀበልሽው ላይ ምንም አይነት በነፍሳችሁ ላይ ስልጣን የለውም። የወደቀ መንፈስ ነው። እግዚአብሔር በውስጣችን ይሄን ያድርጓል። ግሩምኛ ተፈጥሬ ያለሁና ግሩምኛ ተፈጥሬ ያለሁና ምን አደርጋለሁ? ዛሬ ከጠዋት ጀምራችሁ ስንት ያመሰገናችሁ? ስንት ያመሰገናችሁ? ትላንት ስንት ያመሰገናችሁት? እግዚአብሔር ስንት የበላችሁ? ስንት የጠጣችሁ? ነፍስ ስንት እግዚአብሔር ቃል ሰማች? ስንት ያመሰገናችሁት መዳን ያለመልዛል? ስንት ያመሰገናችሁት ፈጣሪ? ግሩሞኝ ተፈጥሬ ያለሁና እቺ ኮድልና ስለማመስገን ግሩሞኝ ተፈጥሬ ያለሁና ምን አደርጋለሁ? አመሰግናለሁ። ግሩም አርጎ የፈጠረን እግዚአብሔር ነው። ስሙ ለዘላለም የተመሰገነ ይሁን። አንድ ሰው ነበር ምን ተከለ? በለስ። በለስ የተባለ የፈጠረ ማለት ነው። እግዚአብሔር እኛን ፈጠረን እንግዲህ ፈጥሮናል እግዚአብሔር ሌላ ማን ይፈጥራናል? የሰራንሱ ያደረገንሱ ሁሉ ነው የሰራሱ። ስለዚህ አንድ ሰው ነበር ወይን ተከለ የተባለ ፈጣሪ ነው። በለስ ተከለ ከዛ በኋላ ምን ይላል? ፍሬ ሊፈልግ መጣ ይላል። ፍሬ ጠፋ። የወይን አትክልት ሰራተኛውንም በለስ ሊፈልግ መጥቼ ከዚህ ፍሬ ሊፈልግ አላገኘሁም ቁረጣታ የወይን ሰራተኛ አያችሁት? አሁን በለሷን ወይኗን የሚጠብቅ በለስ የተባለ ወይን የተባለ ማን ነው ብለናል? እኛ። ስለዚህ እኛን ወይኖችን
እኛን በለሶችን የሚጠብቀናል ለማለት ነው። ያ ደግሞ ጠባቂ መልአክ ነው። የእግዚአብሔር መልአክ ናቸው። እግዚአብሔር ፈጥሮ ቆልተውንም ዳዊት ልባ መልአክ በረከቱ ይደርባቸው። ግሩም ሆኜ ተፈጠሪያለሁና አመሰግናለሁ ኮ የሚለው መልአክትንም ሾምክልኝ የሚጠብቀኝ መልአክ አለ። ምን አይነት እድል ነው የኛ! እግዚአብሔር ጠባቂ መልአክትን አድርጓል። ዳዊት ይህን ስለሚያል በመዝሙር 90 ቁጥር 11 ላይ እግሮችሽ በድንጋይ እንዳይሰናከሉ እነሆ መልአክቱን ስለናንተ ያዛል ይጠብቃችኋል ይላል። መልአኩን ያዘዘልን እግዚአብሔር ስሙ የተመሰገነ ይሁን። በመልአክ የሚጠብቀን እግዚአብሔር ስሙ የተመሰገነ ይሁንልን። በኦርቶዶክስ ውስጥ ስንሆን ይሄን ነው የምናውቀው። በሌላ ቦታ ብንሆን ይሄ ሁሉ ክብር የለም። እግዚአብሔር በመላእክት ያስጠብቃናል። የወይኑ አጠባቂ የተባለው እንግዲህ መላእክት ናቸው። በሶስት ትርጉም ይሄን ትምህርት እንማርና እናበቃለን። አንደኛ ስለ እስራኤል፣ ስለ እስራኤል በለስ ዘይቤ ቤተ እስራኤል ሙንቱ። በለስ የተባሉ እስራኤላውያን ናቸው። እስራኤላውያንን ፈጠርኩ አለ እግዚአብሔር። አንድ ሰው ነበር በለስ ወይን አረገ ማለት ፈጠርኳቸው እስራኤሎች። ማዕከላዊ ምድር ስለሆነች እስራኤል ተመርጣለች። ፈጠርኳቸው። ሶስት ጊዜ መጣሁ አለ። ለእስራኤል ዘመኗ ሶስት ዘመን አለ። አንድ ዘመነ መሳፍንት፣ ሁለት ዘመነ ነገሥት፣ ሶስት ዘመነ ካህናት። በዘመነ መሳፍንት እስከ ሊቀ ስለ ነቢይ ስለነበረው እስከ ሳሙኤል ድረስ የነበረው ዘመነ መሳፍንት ይባላል። እስከ ሳሙኤል በአርማቴ መሴፋ የነበረች የሐና ልጅ የኤልቃና ታላቁ ነቢይ ሳሙኤል ድረስ ዘመነ መሳፍንት ነበረ። እስከዛ ከተፈጠሩ ጀምሮ እስራኤልን ፍሬ የፈለግኩባቸው ሶስት ጊዜ በዘመነ መሳፍንት፣ በዘመነ ነገሥት ከሳኦል ይጀምራል መጣው፣ ከዛም ደግሞ በዘመነ ካህናት መጣው። እስራኤልን ፍሬ የፈለግኩባቸው፣ ፍሬ አጣሁባቸው። የምን ፍሬ? ሃይማኖትና ምግባር የተባሉ ሁለት ፍሬዎች። ሃይማኖትና ምግባር እግዚአብሔር በእኛ ዘንድ ያስቀመጣቸው የወግ ዕቃዎች ናቸው። አደራ፣ ይሄን ጠብቁልኝ ብሎ ሰው የሚሰጣችሁ አደራ አላለ? ቁጭ የምታደርጉት የምታስቀምጡት በንጽህና ሳትነኩ ሳታጎሉ። እንግዲያው ሁለት ነገር ሃይማኖትና ምግባርን ሰጥቶናል እግዚአብሔር። ሃይማኖትና ምግባር እነዚህ ሁለት የወግ ዕቃዎች በእኛ ዘንድ ይቀመጣሉ። መቼ ነው የምንመልሰው? ጌታ ለፍርድ ሲመጣ እንዴት ነው የት ነው ሲል የምንመልሳቸው እነዚህ ሁለቱ ናቸው። እስራኤል በዘመነ መሳፍንት ፍሬ አልተገኘባቸውም፣ ደግነት አልተገኘባቸውም፣ መልካም ስራ አልተገኘባቸውም። በዘመነ ነገሥት መልካም ስራ አልተገኘባቸውም፣ ፍሬ አልተገኘባቸውም። በዘመነ ካህናትም እንዲሁ መልካም ነገር አልተገኘባቸውም። ስለዚህ መጋቤ ብሉይ ይመራቸው የነበረ ይጠብቃቸው የነበረ ሊቀ መላእክት ቅዱስ ሚካኤልን ምን አለው? በቃ እነዚህ እስራኤል ይብቃቸዋል። መጋቤ ብሉይ የሚባለው ቅዱስ ሚካኤል ነው። መጋቤ ሐዲስ የሚባለው ደግሞ ማን ነው? ቅዱስ ገብርኤል ነው። በብሉይ እስራኤልን እየመራ የሄደ ሚካኤል ነው። ለስጋዊ ደግሞ ብስራትን ያበሰረው ማን ነው? ቅዱስ ገብርኤል ነው። የሁለቱም መላእክት ክንፍ በዘላለም በረከት ይጋርዳችሁ። እግዚአብሔር እስራኤልን ፈጠረ። ሶስት ጊዜ ፍሬ ፈለገ፣ አላገኘም። ስለዚህ ምን አለው? ግዝማ እንከሰ ከመ ኢታጽመ ምድረነ፣ ምድራችንን ሌሎቹን አገሮች እንዳታጠፋች እስራኤል፣ እኔ እግዚአብሔር እየመገብኳል። ቀይ ባህርን ከፍዬ አሻግሬያል፣ ፈርዖንን አስጥሜያለሁ። እስራኤል እንደገና ፍሬ የማይገኝባት ከሆነ ሌላውን ዓለም ታበላሻለች። ቅዱስ ሚካኤል ሆይ ይብቃቸው። ቅዱስ ሚካኤል ደግሞ ምን አለ? እባክህ ጌታ ሆይ እስቲ በዚህ ዓመት ተዋት፣ እስቲ ፋንድ እያላርግ ለአትክልት እንደሚደረገው
እንድት እፍሬ እንዲያፈር እስቲ ውሃም እንዲጠጡ እስቲ ላድርግ ማለት ንስሐ እንዲገቡ እስቲ ልራዳቸው። ሁሌ ይራዳል ሊቀ መላእክት ቅዱስ ሚካኤል ስሙ የተመሰገነ ይሁን። የመላእኩ ቅዱስ ሚካኤል መላእክት ያው እግዚአብሔር ጨካኝ ነው አይደለም። መላእክት ግን ሁሉ ጊዜ ሩህሩሃን ናቸው። ሩህሩሃን ናቸው። ሁሌ ስለኛ የሚለምኑ ናቸው። ሁሌ ስለኛ የሚማልዱ ናቸው። እባክህ በዚህ ዓመት እስቲ ተዋት በታፈራ ወደፊት ደህና ነው። አለዛ ግን ትቆርጣታለህ። እስራኤል ልታፈራ አልቻለችም። እስራኤላውያን ለባዕድ ጭፍራ ተሰጡ። ኃጢአታቸው በዛ። በሰባት 22 ቅድመ ልደተ ክርስቶስ በአሶራውያን አስማረካቸው። አሶር መጣ እስራኤልን። ቅድመ ልደተ ክርስቶስ 722 ማርኮ አስሩን ነገር ማርኮ ሁለቱን ነገር ብቻ ትቶ ሁሉንም አጠፋ። ምድራቸውን መዘበር እንደገና ተመልሰው ትንሽ ሲጀምሩ እግዚአብሔር እንደገና በምሕረት ሲጎበኛቸው አሁን ፍሬ አጡ። ታሞ የተነሳ እግዚአብሔርን አይጣል እንዳንረሳው ያርገን መድኃኔዓለም። ሁሌም የማይለየን በበረከቱ ሁሌም የማይራቀን በቸርነቱ ዘላለም በቤታችን ነግሶ ይኖርልን፣ ስሙ ምስጉን ይሆንልን። እስራኤላውያን ግን እንደገና እግዚአብሔርን ቢረሱ በ586 የባቢሎኑን ናቡከደነጾር አመጣና ሁለቱን ነገድ ብቻ አይደለም፣ አስሩን ነገድ ብቻ አይደለም፣ 12ቱንም ነገድ ጠራርጎ ወሰዳቸው። እስራኤል ምድረ በዳ ሆነች። ከአርባ ዓመት በኋላ እንደገና መለሳቸው። ከሰባ ዓመት በኋላ መለሳቸው። በነ ዘሩባቤል በነ እነሆ ነህምያ ተመርተው በቂሮስ አማካኝነት ተመልሰው እንደገና መቅደሱን ሰሩና እግዚአብሔርን ማምለክ ጀመሩ። ሌላ ችግር ተከሰተ። የሁሉ መድህን ክርስቶስ መጣ ወደዚህ ምድር። ዓለምን አድናለሁ ያለው እግዚአብሔር ከሰማይ ወረደ። አባ ሕርያቆስ ከሰማይ ሆኖ እግዚአብሔር አሸተተ። ማርያም ሆይ አንቺን አገኘ። እንዳንቺ ንጹሕ ሆኖ ማንንም ባያገኝ በአንቺ ማኅፀን አደረ። በዘጠኝ ወር ከአምስት ቀን ጸንሳ ወለደችው። ስሙን አማኑኤል ብላ ጠራችው። እግዚአብሔር ከእኛ ጋር ነው ስትል በሰላሳ ዘመኑ በዮርዳኖስ ተጠመቀ። እያስተማረ እየሰበካቸው ንስሐ ግቡ አላቸው። ከሶስት ዓመት በኋላ ግን ሰቀሉት። ሶስት ጊዜ መጣሁ እስራኤል፣ ሶስት ጊዜ አስተማርኩሽ፣ ሶስት ዓመት መጣሁ ያለው። በዘመነ መሳፍንት መጣሁ፣ በዘመነ ነገሥት መጣሁ፣ በዘመነ ካህናት መጣሁ፣ በነቢያቱ አድሬ መጣሁ፣ በቅዱሳኑ መጥቼ ገሰጽኳችሁ፣ መከርኳችሁ፣ አልዳናችሁም፣ አልተፈወሳችሁም፣ አልተመለሳችሁም። ራሴ ወረድሁ። ብርሃነ ዓለም ቅዱስ ጳውሎስ በረከቱ በሁላችሁ ይደር። ዕብራውያን ምዕራፍ 1 ቁጥር 1 ላይ ምን ይላል? እግዚአብሔር በብዙ ህብር፣ በብዙ ምሳሌ፣ በብዙ አምሳል፣ በብዙ መርገፍ በአባቶቻችን ነቢያት ተናገረ፣ በእናቶቻችን ነቢያት ተናገረ፣ ኋላም ሁሉን ወራሽ ባደረገበት በልጁ በመጨረሻው ዘመን ለእኛ ተናገረ። ዮሐንስ ወንጌላዊው ምን አለ? ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ ግን አልተቀበሉትም። ስንት ዓመት አስተማራቸው? ሶስት ዓመት። አልተመለሱም። ግዝማ እንከሰ ከመ ኢታጽር ምድረነ፣ እንግዲህ ይበቃቸዋል አለ። ኢየሱስ ክርስቶስን በቀራንዮ ሰቀሉት። ፍሬ ታጠባቸው። ልብሱን እንኳን ገፈው እርቃኑን ሰቀሉት። ተጠማሁ ቢላቸው ያ ቀይ ባህርን ያሻገራቸው ነው የመጣው። ያ ከአሶር የመለሳቸው ነው የወረደው። ያ ከባቢሎን ያዳናቸው ነው የመጣው። መጥቶ እውራኑን ቢያበራላቸው፣ ለምጻሙን ቢያነጻ፣ ጎባጣውን ቢያቀና፣ ሽባውን ቢተረትር፣ ሙቱን ቢያነሳ፣ ሁለቱን አሳ አምስቱን እንጀራ ቢያበረክት፣ ቀኑበት፣
سكروا تبقراني واتبابي تتمهم قابلاتشو هاموتنا كربي ستوت نبيجو إسائياس كتمو بمرافع مساسو السلاية تناقروا قال نبر بايرو بزيادة مقلات يلو اندتا قصفة قطرنو قندي يلو يمي واقابك زنين ملال يوان مسافور كمكزي غاري سمامال كل من ناقرالو ريه من عينة تتنانو ريه من عينة چرنطنو قندي يلو يمي واقابك ያሉ አምላካችን ሶረደ ስለመተላለፋችን ቆሰለ ተገረፈ በሱ ቁስል ግን እኛ ተፈወስን ይላል የሰይጣንን ቀንበር ሰብሮ በዛንገር አንጠልጥሎ ካሳውን አዳም ተቀብሎ በቀራንዮ መስቀል ላይ ለዘላለም የሰይጣንን መንፈስ አሰረው ክብርና ምስጋና ለሱ ይድረሰው መጣ ሶስት አመት አስተማረ ፍሬ ያላቸው እንግዲህ يقرأت وعلى يقرأ مسألات بسلا عمت أمرت جيتا كارغ كارب عمت وعلى إسرائيل تجنكت يعني قنايا الله يدبر زي الترار علي كجملو يتنقروا قال الله يماتي وسنجي المرافع رت لينو ንገረን አሉት ደቀ መዛሙርቱ እስቲ ንገረን ጌታ ሆይ ዓለም መጨረሻው የመምጣትስ ምልክቱ ምንድነው አሉት ድንጋይ በድንጋይ ላይ በዚህ ሳይወድቅ አይቀርም አላቸው ይሄ ተፈጸመው በሰባ ዓመተ ምሕረት በመጀመሪያው ክፍለ ዘመን ነው በስልሳ ስድስት ላይ ሮማ ኢየሩሳሌምን ከበበች ኢየሩሳሌም በስምንት በሮች ታጠረች ከተማ ናት ያቺ የኢያቡሳውያን ምድር የዳዊት ከተማ ያቺ እግዚአብሔር ድንቅ ያደረገባት ከተማ በመንፈሳዊ ምሳሌ ብሎ ግን ዮሐንስ ወንጌላዊ ሰዶምና ገሞራ ብሎ የጠራት ኢየሩሳሌም የጌታ ደም የፈሰሰባት ኢየሩሳሌም በ66 ተከበበች ሮማውያን በጥጦስ ቲቶ መሪነት ኢየሩሳሌምን ከበቧት እስራኤላውያን አይሁድ ከዚህ አንወጣም ብለው በሮቹን ዘጉ አንድም ሰው ከፍቶ እንዳይወጣው ለበበሉ ከ40 አመት በፊት ጌታ ድንጋይ በድንጋይ ላይ ሳይወድቅ በዚያ አይቀርም ያላጠቡ ጥቶች ያልወለዱ ማህፀኖች ብፁዓን ናቸው የምትሉበት ሰዓት ይመጣል ያለበት ጊዜ ደረሰ አመት ተከበበ ሁለት አመት ተከበበ ሶስት አመት ተከበበ አራት አመት የሮማው ንጉስ ቲቶ ጥጦስ እነሆ ተዋቸው ሲርባቸው ይወጣሉ ዝም ብላችሁ ከባችሁ ሌላውን ይዛችሁ ተቀመጡ ብሎ ነበር ኢየሩሳሌም ተከባለች የሚበላው ነገር አለቀ የሚጠጣ ነገር የለም ሰው ወርብ ያለበት ቦታ የወርቅ ሞት ጀመረ ጎበዝ የሆኑ ሰዎች የራሳቸውን መቃብር ቆፍረው ማታ ማታ ሲተኙ መቃብር ውስጥ ነበር የሚተኙት ጌታ የተናገረው አንድ ቃል ነበር ጲላጦስ እጁን ሲታጠብ ቀድሞ ጌታ እናንተ እስራኤላውያን ለኔ አታልቅሱ ለራሳችሁ አልቅሱ ለልጆቻችሁ አልቅሱ ብሎ ነበር ጲላጦስ እጁን ታጠበ እኔ በዚህ ሰው ላይ አንዳች በደል አላገኘሁም ከደሙ ንጹህ ነኝ አለ ዲዳና ደንቆር የሆኑ ልጆች በቤቱ ነበሩ የማይናገሩ ሁለት ልጆች ነበሩት እንደነገ ጌታ ሊፈረድበት ለሊት መላእክታችን ኢየሱስ ክርስቶስ አፋቸውን ፈቶ ሁለት ጲላጦስ ልጆች መናገር ጀመረው ታምር ተፈጠረ በቤቱ እግዚአብሔር ተመሰገነ ይሁን እናት
ሁለት ልጆቿ ተፈውሰው ወዲያው ለጲላጦስ ልካበታለች። ይሄ ሰው ንጹህ ነው፣ ምንም በሱ ላይ እንዳታደርግ፣ አምላክ ነው፣ ልጆችም ተፈውሰዋል ተናግረዋል። እሱም እጁን ታጠበ። ከዚህ ሰው ደም ንጹህ ነኝ አለ። ከዚህ ሰው ደም ንጹህ ነኝ፣ እኔ ምንም በደል አላገኘሁም፣ መረመርኩት፣ ምንም ኃጢአት አላገኘሁበትም አላቸው። እስራኤላውያን ግን አይሁድ ሁሉም በአንድ ላይ ተናገሩ። ምን ነበር ያሉት ታስታውሳላችሁ? ደሙ በእኛና በልጆቻችን ይሁን። እስራኤል እስከ ምጽአት ከደም አትወጣም፣ ከጦርነት አትወጣም። እስከ ምጽአት ደሙ በእኛ በልጆቻችን ይሁን። አንድ ሺህ ዓመት እስላም የገዛት ተርኪን የገዛት በኦቶማን በሌሎችም በሮማውያን ቀድሞም በግሪካውያን ተገዝታ ኋላም በአረቦች ተቀጥቅጣ ነፃነቷን እንኳ ያገኘችው የዛሬ 69 ዓመት ነው። በ1948 ሜይ 14 ነው በፈረንጆቹ አቆጣጠር። ደሙ በእኛና በልጆቻችን ይሁን ያሉት ደረሰ። ግዝና እንከስ ከመይታጽር ምድርን እንግዲህ ይብቃቸው ሌላው እንዳያቆሽሹ አለ። 70 ዓመተ ምህረት ላይ 4 ዓመት ሲሞላ እስራኤላውያን ራሳቸው በሩን ከፍተው የሮማ ወታደር ገባ፣ መቅደሱም ፈረሰ። እንዲህ ነበር የሆነው። አንድ ቤት ጭስ ከታየ ጉልበት ያላቸው መጥተው ይዛ ባለጸጋ ገንዘብ ያላት ነበረች። ደንገጥሯን አስከተላ ሰራተኛ አጋጣሚ ኢየሩሳሌም ግንብ ውስጥ ገብታ መውጣት አልቻለችም። አሁን የምነግራችሁ ትንሽ ያስጨንቃል፣ ለመስማትም ይከብዳል። ይቺ ሴት ተራበች። ሕፃን ልጇን እንዲህ አለችው። የ4 ዓመት ልጅ ልጄ፣ አድገህ ንብረቴን ወርሰህ ትጦረኛለህ ብዬ ነበረ። አሁን ግን አልሆነም። የተጸነስክበት ማህፀኔ መቃብርህ ይሆናል አለች። ቢላም አንስታ አረደችው። በሳትም ጠብሳ መብላት ጀመረች። ጭስ ከዛ ቤት ወጣ። የአይሁድ ጎበዛዝት ጉልበታቸው ያልደከመ በመቃብር ውስጥ ያልተኙ እንደተኙ ያልሞቱ ወዲያውኑ ፈጥነው መጥተው የዛችን ሴት ቤት ከበው ኬት አምጥተሽ ነው በግ ጠብሰሽ የምትበይው አሏት። ኬት መጥቶ እሷም እውነቱን ነገረቻቸው። በግ አይደለም እንዲህ ነው የሆነው አለቻቸው። ደነገጡ። ይህን ያደረጋችሁ እናንተ ናችሁ ብለው ሹማምንቶቻቸው ጋር መገዳደል ጀመሩ። አንዱ ከአንዱ አንድ ሰው ወደ መቅደሱ ሲጠጋ በማሰሮ ውስጥ ወርቅ ቢያገኝ አንድ ወርቅ ወደ ሆዱ አስገብቶ ሲከት የሮማ ወታደር አየውና መጥቶ ከአንገቱ ጀምሮ ቀዶ ተርትሮ ወርቁን አወጣው። የዛን ጊዜ መቅደስ ውስጥ ወርቅ እናገኛለን ብለው ሲመጡ የመጨረሻው መቅደስ፣ ሁለተኛው መቅደስ ከኢየሩሳሌም ጠፋ። ፍሬ አጣሁባት። በዘመነ መሳፍንት አጣሁ፣ በዘመነ ነገሥት አጣሁ፣ በዘመነ ካህናት አጣሁ። 3 ዓመት መጥቼ አስተማርሁ። 3 ዓመት ሙሉ ባስተምር ከበለስ እስራኤል ፍሬ አጣሁባት አለ። መቅደሱ ፈርሷል። እስራኤል አሁን 1 መቅደስ የላቸውም፣ 2 ካህን የላቸውም፣ 3 መሠዊያ የላቸውም፣ 4 መሥዋዕት የላቸውም። ዝም ብለው ነው የሚኖሩት። መጨረሻ ወዴት ይሄዳሉ? ሐሳዊ መሲህ ሐሰተኛው ኢየሱስ ሲመጣ አንታይ ክራይስት ወደ እሱ ይሄዳሉ። የ3ኛውን መቅደስ እንሰራለን ይላሉ። በእኛ መጽሐፍ ጳውሎስ ሐዋርያ እንደሚነግረን የ3ኛው መቅደስ ደግሞ ሲሰራ የዓለም ፍጻሜ ይሆናል። በኢየሩሳሌም የሙዚየም ውስጥ 3ኛው መቅደስ ተሰርቶ ተቀምጧል። የዓለም ፍጻሜ የሚሆንበት ፍሬ አጣሁ። እንደ እስራኤል ደግ ያልተደረገለት ማን ነው? ባህር ተከፍሎላቸው ጠላት ጠፍቶላቸው ደመና ጋርዷቸው መና ዘርቦላቸው ባህር ተከፍሎላቸው የተሻገሩ እስራኤል ረሱት እግዚአብሔርን፣ ትንቢቱን ቆራረጡ።
مدان يالب يسوس اندمي مطا بياوكم زمانو غنانو بلو كادوت بكرانو مدبا باي سكالوت السوغن سلام التلالفات چنك والسلاة يزالالن هوت الله الله جلسات بكرانو مدبا باي تسوالن سمو لزالالن مسكوني هون اللي عند يسرائيل تاريخ هلت ينين ناين نانت تاريخ سل إسرائيل أورا سل راس أجلس سل نيس سل أنتس سل أجلس عند إسرائيل منا ألورد لنا كيف هارس ألتكفل لنا إخزامير دينكنا غير على الرجل لنا بيو تأجل يا ألتا الرجل لثال نبي قدر لا تشونا متاسبت إخزامير على الرجل لا تشونا غير سيمزج دقيقة يتنفسنا يا الله أيام كثي متان يمن الناس كبا أكسجين يمن الناس وطاو كربون رايسار ميرونا سمي سيجي مولا تالي جي مانم يالو تابيو عند بلك عط عير مام تاتا يجلو ما بيتشاه يني عدرقال ما بيتشاه يني سرال ما بيتشاه يني أخناونا ما سمو لزلالي ميتا مسكني هون سمو اكزامير سو منن نگر مام تاتا يجلو منن عندن سووش فترات يعدن قالو وزون يعدن قالو شنتارون يارن كارلو، أخيارن غنا يارن كو، فتاريو، بس هو يشكوال، ديم يارو، أنا بس هو يه، بس أكاوست يه ده، يارن كار، زرابون، أورارون، نقول يارن كنا وانزوتشين يارن كار، ترارون يارن كار، أأوسن يارن كار، يا يا بيت دينكنا ولا، أنت كان أخيارن دينكنا بروحك، يفتارون أخيار، تمام كده، بدر كذي. يسافر زيادة عن سوتش زيارة لما ترات يتشجروا نبرة لنا نا سويت هذا ويتعامل مع سوتش تيجي كنا غيرت وردي هني جانا زي ساستم يلو تشو سوتش زيارة إيمار هي يلو تقصو مني بير يدرك سوون مني بير إيه بير فوكو يني أمنا لكو إشالا بل باتشو أمنو بافاتشو كارو تشالا بل بافاتشو كن زيارة زيارة يلو بل باتشو رمو غدا يجي هونو أمنو زيارة كذي سوورة بيتروس مار كامنو يهودا عن كفونو Petrus menepuk Zahir ini amanan. Bahafu kan? Anak hukum mana. Lihau, hamsa matahcim, cengkatus tekoat dekan. Hamsa matahcim, makaraus koat dekan. Berada itu imarkatan. Ya sorry, orang garacu. Tuk Zahir ini marah, ya lu siwa tussu menibar. Lama dan mokr. Lama dan mokr. Ahun, sabar afi, dina. برافي دناس ما اني ادناس ما اني فوسال ما اني باركال انغدياو متفلغوت نغرا عندك اغزاهير دي باركاچو تفلغالاچو دي دابساچو تفلغالاچو يتو غاي دابساچو يتو غاي هون ماچو يتو غاي هون چنقفاچو يتو غاي هون مكراچو يتو غاي دابساچو يا يسوع كريستوس اجو ابيت ياجو ابور يابرابت اجو يا بيت الجو لا تاسام مستنجر يا بركة تبت الجو يتقاعد أفساتشوف يتقاعد أمي أمماتشوف راساتشوني دافساتشوف لباتشوني دافساتشوف غراتشوني دافساتشوف عندنا سواه لبومة تامد مداسة سيف اللجان عندنا دوم أهو أيمرون أو عندنا دوم لو ما أفكو مداسة سالنا بتوك يا أشجعرو الله كوش أدي أشجعرو مداسة سالنا Hami dah cakap aku anak, anda betul mai kotor, sudah bersalat. Anaklah mandi, jauh kasih garah lagi altanak, kena kuen orang. Ida bersalat, berhani alam Yesus Kristus. Ida bersen, yang kanur lahiran. Aralam berada bersalat alam, alam suci afinkan. Anda zatas rawat tamat bersih fasad, anda berbaraisir, dasar nyalilom, nukah nyalilom, gulubat yang lata umpai tanah berkuah, ganza yang lata bivan cerushallo, sugar ganza baik kembalim, ini dah bersenyum malisha, malam suci af bicaraj, bahasa makan kelgabat, hendak amisti si saw, ya korar ratus gabat, macam rasanya dah elu suci af bertenaga, ya cemukah tiada beru, ya rawat tamat, dem fasad, wajah ulu katale. Lal kerana masgana lazam yang itu resau. Ada gun, ada cilen, ulun cai no semua itu masak ganai hul, semua itu masak ganai hul. Aau, mana yang terdengar gelun negara Allah?
የሰውየውን ነገር ልንገራችሁ ማይረባ ሰማይ ያደነቀ የሰማይን ሰማይ ያደንቀ ታዲያ ከዚህ በላይ ማይረባል እንዴ? ዳዊት እንደውም ሰነፍ ይለዋል። አዎ ይብል አብድ በልቡ አልቦ እግዚአብሔር ይላል መዝሙር 13 ላይ። ይሄ ሰነፍ በልቡ እግዚአብሔር የለም ይላል፣ ይጠራጠራል። አንዳንድ ሰዎች አሉ እንዴ መጽሐፍ ያነቡና ነው ውሾ ነው ውሾ የሚሉት አለ። አንድ የሩቅ ምስራቅ ጸሐፊ ወይም እነ ሪቻርድ ዶኪንስን መጽሐፍን ወይንም ደግሞ እነ ደንተን ወይንም ደግሞ እነ ስቴፈን ሃሪስን መጽሐፍ ያነበቡ ትንሽ የሚጠራጠሩ ትንሽ ልብ ያላቸውና ትንሽ አይምሮ ያላቸው ሰዎች አሉ። ሰው ምንም ያመጣው ነገር የለም። ብቻ ሰው ያው ያደነቀ ሁሉን ያደነቀ ከፊቱ አንበሳ መጣ። አቤት አንበሳውንም ያደንቃል። አንበሳውን የፈጠረውን አያደንቅም። አንበሳው ግን እየቀረበ መጣ እየቀረበ መጣ። አሁን ችግር ሊፈጠር ነው። ሰውዬው ወዲ ወዲ ማየት ጀመረ። እየቀረበ መጣ አንበሳው። እውነትም ደረሰ። በአንድ እጁ ያዝ አድርጎ በዚህኛው ሊያደቀው ሲል እግዚአብሔር ሆይ አለ ሰውዬው። ጠርቶት ማያውቀው ጠርቶት ማያውቀው። አሁን እግዚአብሔር ይሰማዋል፣ እንደው ይሰማዋል። እስከ ዛሬ ሳደንቀው አንበሳ ሊበላው ሲል አሁን ይሰማዋል እግዚአብሔር። ምን ትላላችሁ? ይሰማዋል የምትሉስ ይሰማዋል በሉ። ይሰማዋል አይሰማውም የምትሉ እሺ፣ ግድ የለም። እግዚአብሔር ዘመናችሁን ሁሉ የበደላችሁ ሰው፣ ዘመናችሁን ሁሉ ያስቀየማችሁ ሰው፣ ያስቀየመችሽ በየጎረቤቱ ሄደች ስምሽን ስምሽን ጥፍት ያደረገች ጥላሸት የቀባችሽ እጅ በህይወቱ አሁን እሷ ሰው አትምሰላችሁ እያለች ስምሽን ያጠፋች እንደው ትንሽ እንኳ ከተሳካልሽ ሰልባ ነው ያለችሽ እቺ ሴት መጨረሻ እድሜሽ ሙሉ አቃጥላሽ ይቅርታ አድርጊልኝ የምትልሽስ? አንተስ በየመስሪያ ቤቱ ሲከታተልህ ስምህን ሲያጠፋ ክፉ ሲያወራብህ ክፉ ሲያረግብህ ኑሮ ኑሮ መጨረሻ መቶ ይቅር በለኝ የሚልስ? እንደው እንዳትዋሹ እግዚአብሔር ፊት ነው ያላችሁት። ምን ታደርጋላችሁ? ይቅርታ ታደርጋላችሁ? ከባድ ነው አይደለም? ማድረግ ግን ግዴታችሁ ነው። አለዛ አቡነ ዘበሰማያት መጨረሳችሁ ነው። መጸለይ ማችሉ በደሌን ይቅር በለኝ እኔም የበደልኩትን ይቅር እንደምል ነው አይደል የሚለው? ከዛ በላይ ቢላችሁ በደሌን ይቅር በለኝ ቢላችሁ መቆም ነው መጨረሳችሁ ነው። አቡነ ዘበሰማያት እንኳን ቂምና በቀል ያለበት ሰው እስቲ ተናገሩ። እግዚአብሔር ሆይ ምሕረትህን አድርግልኝ፣ ለኔም ይቅር ባይ ልቦና ስጠኝ፣ የበደሉኝን ሁሉ ይቅርል ዘንድ። ይሄ ነው ፍሬው እንግዲህ የሚገባው። አያችሁ፣ ይሄ ነው መልካሙ ፍሬ። ክብርና ምስጋና ይግባው። ፍሬው ይሄ ነው። ተመልከቱ፣ አንድ ነገር ላስብላችሁ። እናንተም ብላችሁኛል፣ አዎ እግዚአብሔር ይሰማዋል ብላችሁኛል። ዳዊት አሁንም የሚናገረው አለ። ልበ አምላክ ዳዊት በረከቱ ይደርባችሁ። ከነቀጠላችሁ ተናገሩ ሁላችሁም። ቆይቼ እግዚአብሔርን ደጅ ጠናሁት። ሙሉን ንገሩ። እዛ ያላችሁት በሩ ወደ ያላችሁ ንገሩኝ። ቆይቼ እናንተ አላችሁ ወደ አበር ላይ ያሉትን የማናገረው ውጭ። ቆይቼ እግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ። በዚህ በኩል ያላችሁት ቆይቼ እግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ። ወንዶች ቆይቼ እግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ። እህቶች እናቶች ቆይቼ እግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ። ሁላችሁም ቆይቼ እግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ። በደንብ ሲሰማኝ ማለት ነው። ይስማችሁ መድኃኒዓለም፣ ልመናችሁን ያድምጥላችሁ እግዚአብሔር፣ አንዳችም አያስቀርባችሁ እግዚአብሔር። አያችሁ ታዲያ ቆይቼ እግዚአብሔርን ምን አደረግኩት? ደጅ ጠናሁት፣ እርሱም ሰማኝ። አይሰማንም? ኃጢአታችን ይጸየፋል? አያጥበንም? አያነጻንም ወይ? ከመቆረጥ አድኖ የንስሐ ፍሬ እንድናፈራ ያድርገን። በሉ እንግዲህ እንነጋገር። አሁን የሰው አውርተናል፣ እስራኤል የራሳችንን የራሳችንን ደግሞ እንነጋገር እስቲ። የልብ የልባችንን ሶስት ጊዜ ይልሃል እንግዲህ ምን ትላለህ? መጣሁ ነው የሚልህ የፈጠረህ እግዚአብሔር። ሶስት ጊዜ መጣሁ። መቼ መሰለህ የመጣሁ? የሰማችሁ ነው እናቶች እህቶች። ስንት ጊዜ መጣሁ አለ? ፍሬስ የለም አይደል? የፍሬ ሰዎች ያርገን፣ የፍሬ ሰዎች ያርገን። ወደ ህይወት መንገድ ይምራን።
መልአክ እኮ አርጎልናል ጠባቂ እኮ ለሁላችንም ጠባቂ መልአክ እኮ አላችሁላችሁ አሁን እኮ ጠባቂ መልአካችሁ ይታያችሁ ወር እንዴ የስጋይን እኮ አያዩም አባንጦንስ እና አባ መቃርሳቸው የሚያወጥ አባንጦንስ ሲተኛ ማታ ሲተኛ አባንጦንስ በረከቱ ይደርባችሁ ሚካኤልና ገብርኤል ይመጣሉ አባንጦንስ ሲተኛ ይመጡና ሚካኤልና ገብርኤል ሚካኤል ሆይ ይለዋል ቅዱስ ገብርኤል እስቲ ዛሬ ነክ ክንፈል ዘርጋለት ይለዋል ቅዱስ ሚካኤል ደግሞ ገብርኤል ሆይ እስቲ ነ ዛሬ ደግሞ ክንፈል ዘርጋለት ይው መልአክት ይመጡ እንዲህ ጋርዱናል እኛንስ ይሆን አይጋርዱንም ስንት ያላለፍንም ከሞት ስንት ያልተሻገርንም ከሚያስፈራ ነገር ስንት ጊዜ ያልዳንም ከተሰበረ ድልድይ ስንት ጊዜ ያልወጣንም ከተጠለቀለቀ ውሃ ክብርና ምስጋና ይግባው ለእግዚአብሔር ስሙ የተመሰገነ ይሁንልን እግዚአብሔር መልአኩ ይጋርዳችሁ ክንፉን ይጋርድላችሁ ምን ትሆናላችሁ የሚካኤል ልጆች እንዴ ማኑ እንጂ ደግሞ የሚካኤልን አታቆቱም እንዴ የባህራን ደብዳቤ ባየር ላይ ይሁት የተባለውን እኮ እፍ ሲለው ንብረቴን አውርሱት ነው ያለው እኮ ክብርና ምስጋና ይግባው ለእግዚአብሔር የሞት ደብዳቤ ተሰጣችሁ ትኖራላችሁ የሞት ደብዳቤ ተሰጠ ትኖራላችሁ የሞት ደብዳቤ ተሰጠሻና የሚያደናቅፉ ነገሮች እኮ ሞልተዋል እዚህ ምድር ላይ ብዙ እኮ የሚያደናቅፉ ነገሮች አሉ እኮ ብዙ ባህራን አሁን ምንም ባላደረገበት ይሙት ተብሎ ተፈርዶበት መጣለት ሚካኤል ክንፉን ያማታ ባህራን ምን ያስጨንቀዋል ከናቱ ለምን አለታለቻ ገና ሲወለድ እኮ ስንጸንሰው እኮ ሚካኤል ላንተ ሰጥቻለሁ አለችው እኮ ላንተ ሰጥቻለሁ ሚካኤል ወርዶ ምን አለ ከጎን ሀብታም ሰው ነበር አረ የዚህን ንብረት የሚወርስ ይሄ ባህራን ህፃን ልጅ ነው ልጁን አግብቶ የሚከብር ይሄ ነው ይሄን ሰማና መራረገ ባህር ላይ ሳጥን ውስጥ አደረገና ያውልህ እንግዲህ አንተ ነው ወራሽ ብሎ ባህር ላይ ጣለው እንዲሞት ኋላ ግን ወደ አንድ አገር ደረሰ አንድ ሰው አሳ ሊያጠም ሄደ ምንድነው ወርቅ ነው አለ ሳጥኑን አግብቶ ከፈት ሲያርግ ትንሽ ጻን ነው ከባህር ስላገኘው ስሙን ባህራን ብሎ ጠራው አደገ ያ ክፉ ሰው ግን በሌላ ጊዜ እዛ ቤት አይሄድ መሰላችሁ ደጋደው ባህራን ሲለው ሲላላት እንደው መልካም ይሆነ ልጅ ወጣቶች መልካም ያርጋችሁ እንደ ባህራን ለወላጅ ምትታዘዙ ያርጋችሁ ክፉም አትናገሩ ያርጋችሁ ህፃናት እየሰማችሁ ነው እንደ ባህራን ይባርካችሁ ክፉ ስንም ካፋችሁ አይውጣ እናት አባታችሁን አስተማሪዎቻችሁን አክብሩ ብርቱ ሁኑ ባህራን ሲለው ወዲህ ባህራን ሲለው አቤት ባህራን ሲለው ወዴት ይላል ይሄ ልጅ እንዴት ጥሩ ልጅ ነው ያነጋዴ ጎረቤቱ እኮ ባህር ይጨምረው አንተ አለው እንዴት ግን ስሙን ባህራን አልከው ሲለው ከባህራ ግንቸው ነው ገል ሚስጥሩ ልንገርህና መቼ በዚህ ለካሱ የጣለው ልጅ ነው አለ አደረ እንዴ አትሄድም እንዴ አለ እይ እቃ ኮረስች መጣው ባክ ይሄ ልጅ ላክልኝ እቃ አምጣልኝ ወደ ሀገሬ ሰደድልኝ አለ አይ እኔ ምንም አልሰደድልህም አለ ባክ ብሎ ለመነው ደግ ሰው ነውና ሻለ ባህራን ይሄን አይደርስ እሺ ነው ደብዳቤ ጻፈና ማህተም አርጎ እንደደረሰ ገደሉት ኢሜል ደብዳቤ ባህራን የራሱ ለሞት ደብዳቤ ይዞ ሄደ ታዲያችን እናት የጸለየችው ጸሎት ይቀራል እንዴ ልጆች እናቶች ለልጆቻችሁ ጸልዩ አባቶች ለልጆቻችሁ ጸልዩ መንገል ላይ ተበቀው አንድ ሰው ሚካኤል ባህራን እንዴት ነህ እግዚአብሔር ይመስገን ወዴት ልትሄድ ነው ይሄን መልክ ተልኬ እስቲ ያሳየኛል አይ ያደረቀ ነው አላሳየህም እስቲ ከፋርጋው አለው ይሄን አሳየኛል ይሄው ሲል ሚካኤል እፍ አለበት ይገደል የሚለው ላይ ሲደርስ ልጅን ድራችሁ ንብረት አውርሱት ይላል ክብርና ምስጋና ይግባው እግዚአብሔር እስቲ ተናገሩ የሚካኤል ልጆች ነን የሚካኤል ልጆች ነን ወይ እግዚአብሔር ቅር የሚለው መስሏችሁ ነው የሚካኤል ልጆች ያረጋችሁ እግዚአብሔር ነው አትስጉ ሚካኤልን የሰጠን እግዚአብሔር ነው መንገር ላይ እንወዳ አዘጋጀውት ምድር ያገባህ ዘንድ ይላል ዘጻትን ስትመለከቱ ገና 23 ታ ላይ ወዳ አዘጋጀውት ምድር ያገባህ ዘንድ መላእክን በፊት ሰድጃለሁ አለ በፊት ሰድጃለሁ መላእክትን የሰጠን እግዚአብሔር ስሙ የተመሰገነ ይሁን ስሙ የተመሰገነ ይሁን ስሙ የተመሰገነ ይሁን ያልገባው ሰው እኮ ነው ሚካኤልን እኮ እግዚአብሔር የሰጠን የማይመስላቸው ሰዎች አሉ። ናይ እና እግዚአብሔር ይቀይራል እኮ ቆይተንስ ምን ጠራው አይሰማም? ያን ሰው እየንደረሱት እግዚአብሔር ሆይ ብሎ ጠራ መጨረሻ ላይ ይገርማል። ልክ እንደዛ ሲል አንበሳው ድርቅ አይልም ፍሪዝ አረገ። አንበሳው ድርቅ ደስ አለው ሰው ይሁን እግዚአብሔር መጣ ሲጨንቅ ጠራኸኝ አይደል አለ። ዘም
ሲጨንቅ ጠራህ ዝም እሻሁንስ ክርስቲያን ተሆናለህ ታምነኛለህ አለ ሰውየው እንዲህ ሲያየን በሳው ደርቋል በትፈልግ አንበሳውን ክርስቲያን አርገዋለሁ አንዳንድ ሰው ስተሞትም ድረስ አይመለስም እንደዚህ አነቱ ነው ዳቹ ግዝም አይተባለው ሌላው እንዳያበላሽ ከመይታ አጽረ ምድረነ ሌላው ምድር እንዳታበላሽ ይቆረጥ የተባለው እንደ አይነቱ ነው እና አትመለስም ክርስቲያን አትወርም አንበሳውን ክርስቲያን አርገዋለሁ አንበሳው ፍሪዝ ካረገበት ተመለሰ ቀና አለና አምላኬ ይሄን መሳይን ባርክልኝ እና ሰውየው ምን ሆነ ያንበሳ መሳ ነው እንደሱ እኮ ነው አያችሁ ይሄንን ዓለም የሰራውን የሚመግበንን እዋን የሰጠን እሱ ምግብ የሰጠን እሱ ሁሉን ያደረገልን እሱ ይሄ እየተደረገልን ካላመሰገነውና ፍሬ ካላፈራን እንግዲህ ወደፊት ደህና ፍሬ ካፈራች አለዛ ግን ትቆረጥም ይለው ማክሰፍቶ ለኛ ይመጣል ሶስት ጊዜ መጣሁ ነው የሚለን እንግዲህ በዚህ ላጠቃለ ትምርቴ አንድ በህፃንነት ሁለት በውርዝውና ሶስት በእርግና እግዚአብሔር ሶስት ጊዜ መጥቷል ወደ አንተ በህፃንነት ይመጣል ፍሬ ይፈልግብሃል በወጣትነት ይመጣል ፍሬ ይፈልግብሃል በርግና ይመጣል ፍሬ ይፈልግብሃል በህፃንነትሽ ፍሬ ይፈልግብሻል በወጣትነት ፍሬ ይፈልግብሻል በእርጅናም ፍሬ ይፈልግብሻል እግዚአብሔር ፈጥሮናል ባሪያው ባምሳሉ ሰርቶናል እናመሰግነው ዘንድ ፈጥሮናል መልካም ፍሬና ፍራ ዘንድ ይፈልጋል ምግባርና ሃይማኖትን ሰጥቶናል ይሄ ምግባርና ሃይማኖት ፍሬን ካላፈራን ሌላው ምድር እንዳታበላሽ ትቆረጥ ይላል በህፃንነታችሁ ምን ፍሬ አፈራችሁለት በህፃንነትም እኮ ፍሬ ያስፈልጋል በወጣትነት ምን ፍሬ አፈራችሁለት በሽምግልናስ ምን ፍሬ አፈራችሁለት ሽማግሌዎች ወደ ስጋው ደሙ እንዲቀርቡ ወጣቶች ወደ ስጋው ደሙ እንዲመጣ ህፃናት ሁሉ እንዲቀርቡ እግዚአብሔር ይሻል አንድ አይረሳኝም ጊዮርጊስ ላስተማር ያን ገና ኮሌጅ ይያለው አንድ ቀን ሲሄድ ሽማግሌዎች ሞላ ነው ጎደለ ነው ይያሉ ጫውታሉ ሽማግሌዎች ናቸው በጣም በድብያቸው ይገፉ ይገረመኝ እና አዲስ አበባም ገና አንድ ሁለተኛ አመት ነው መሰለኝ ኮሌጅ ዞር ብዬ ሳይ እንደሞኝ ቆሜ በሚመጣ የመኪና ታርጋ የመጨረሻው ቁጥር ሞላ ጎደለ ቁማር ነው ያሳዝ ይጫውቱት ሽማግሌዎች ወጣቱስ ሽማግሌው እንኳን አብዛኛው ይመጣል ወጣቱስ የነብር ጣቱ ነው የሚባለው ከወጣቱ ፍሬ አላችሁ ምን ፍሬ ሆነም ሰጡት እጃችሁ ምን አይነት ፍሬ ሰጣዋል ልባችሁ ውስጥ ምን አይነት ፍሬ አለ አይምሯችሁ ውስጥ ምን አይነት ፍሬ አለ እግዚአብሔር እኮ ይፈልጋችኋል ዓለም ትሰባለች ወጣቱ ዓለም ትወጥታለች እግዚአብሔር ደግሞ ልጆቹን ይፈልጋቸዋል አብየትነ ቅዱስ ጊዮርጊስ ፍሬያቸው በ22 አመቱ ከሰባ ነገስታት ጋር እየታገለ ኢየሱስ ክርስቶስ አምላክ ነው ያለ በቤሩት እየሰበከ ፍሬ ይሰጠው ነበር እነ ክርስቶስ ሰምራ ባህር ውስጥ ገቡ ሰውነታቸው አሳስተም ያልፍበት እንደውም ፊት ሆነው አብየት እስጢፋኖስ ሰጠ ፍሬውን ገና በልጅነቱ ሁሉ በወጣትነቱ ያለም ነገር ሳይነካው ያለም ነገር ሳይሰበው አሁን ምንድነው የሚገባው ከከንፈራችሁ ወጣቶቻችን የትናቸው የጣኑ ጢስ እየሸተታቸው ነው በመቅደሱ ወይስ የጫቱ ጢስ ነው የሚያውቃቸው አፋቸው ስጋው ደግሞ ይቀበላል ወይስ ጫት ይበላል ማስትሽ እየሳቡ መንገድ ላይ የሚወርቁት ስንቶች ናቸው እነዚህ ሁሉ እኮ የክርስቶስ ናቸው በየናይት ክለቡ ስንቶች ናቸው የሚቀልጡት በጭፈራው የሚነዱት ስንቶች ናቸው ወጣት እህቶች የት ናቸው እናንተ እንዲህ በመቅደሱ ተሰብስባችኋል አሁን በሌላ ቦታ ስንቶች ተሰብስበው ይሆን
በግብያ ድፍረት በሰዶም ኃጢአት በሱባማ ሩክሰት በኤልዛቤል ጣዖት በአካብ ሩክሰት ስንቶች በወጣትነታቸው ጉልበታቸው ደቀቀ እጃቸው ለስርቆት አንደበታቸው ለጫት ልቡናቸው ለክፋት ተዳረገ መጣሁ ይላል ፍሬ ሊፈልግ ምን ፍሬ ተሰጡት የሚፈልገው ሁለት ነው ሃይማኖትና ምግባር ነው ወጣትነትን ይፈልጋል የምን ፍሬ ተሰጡት የጾም የምን ፍሬ ተሰጡት የጸሎት ውዳሴ ማርያም በየለቱ አምላኪ ወይ ጸሎት ትንሽ ጸሎት መቆም ይፈልጋችኋል እኮ ክርስቶስ እናንተ እኮ እሱ ናችሁ በጎቼ ድምጼን ይሰማሉ እኔም አውቃቸዋል ይከተሉኛል ብሏልና እንከተለው ዘንድ ፈቃድ ይሁንልን እንከተለው ዘንድ ፈቃድ ይሁንልን እንድንጠፋበት አይወድም መድኃኔዓለም እንድንጠፋበት አይወድም ወደሱ እንድንቀርብ ነው የሚፈልገው ቸር እኮ ነው ደግሞ የቁጣውን አይደለም መሳል ያለባችሁ ግዝም አኮ ያለው እኮ ሌላው እንዳታበላሽ እንደው ሶስት ጊዜ እንደው አንድ ፍሬ አይገኝም ባዶ የሆነው ነው እንጂ እንደው ቀጠልም ካለኮ ትንሽ ፍሬ ይፈራል ተብሎ ይጠብቃቸዋል በዛ ላይ ደግሞ ማን አለ ኦርቶዶክሳውያን አባቄ መልአካችሁ አለ ቅዱስ ሚካኤል አለ ቅዱስ ገብርኤል አለ ፈጣሪ ሆይ እስቲ ደግሞ ልራዳው በዚህ አመት ሆ ወደፊት ብታፈራ ደህና ነው ብናፈራ ደህና ነው እንድናፈራ ያድርገን እግዚአብሔር እንድናፈራ ያድርገን ሚካኤል መልአክ ሁላችን ጋር ይሁንልን ያድነን ወደ ህይወት መንገድ ይምራን እንድንጠፋ አይደለም ወደ ህይወት መንገድ ጋርታምሩ ሲነበብ እኮ ለሊት ለሊት እንደው ስትሰሙት እኮ የሚባለው ሁሉ አለ አለኩ አንሳ ኃይለከ ወና አድነን ነው የሚባለው አሁን ሲጸና ኃይለህን አንሳና አድነን አንድ ሚካኤል አንድ ማንተ ማኑ ከማከ ተባል ክርስቶስ እኮ ና ምራኝ ወሰደኝ ቀስተጌዳነ ከጽኑ ዘይባል መከራ እስመ መክብቦሙ አንተ ለትጓነ ሰማይ ሃራ ቅዱስ ሚካኤል ልቡሰ ስጋ ከመንዚራ ሰደኒ ባክናፊከ ውስተይ ዶማዊት ደብተራ አበሃለው ኤልያስ ወእዝራ ኤልያስ ያልሞተው ያልሞተው እዝራ ወዳለበት ሚካኤል ናና በክንፍህ አንተ መላእክት ሁሉ አለቃ ወሰደኝ እንዴ ወደዛ ወደ ህይወት ነው የሚመራው ሚካኤል ወደ ሞት አይመራ ወደ ህይወት ነው ወደ ማዳን ነው ይሄ ነው የሚጠብቀን መልአክ እንግዲህ ክብርና ምስጋና ለእግዚአብሔር ይድረሰው ወደፊት ብታፈራ መልካም ነው እኮ ወደፊት ብታፈራ ሚካኤል ወሚካኤል ወመተንብል ካህናሬ አንተ ሰማይ ቢጻፍራፊል ዘምሩ ሳርውስ ወዘምሉ ላልውለ ጊዜ ጸዋይ ኩከ ቀረበኒ በጠራሁ ጊዜ ቀረበ በመረት ወሳህ በመረትና በሳይ ሚካኤል ሆይ ስጠራ ናና ከተፍ ብለህ አጠገብ ይሆንልኝ እንዲህ ኮሎ ምንጸልየው ይሄ ኮሎ ጸሎቱ ካናቱ ኮንዲን እንዲሉ ስለሁላችን እኮ ነው ክብርና ምስጋና ይግባው ወደፊት ብታፈራ ደህና ነው ብታፈራ ሚካኤል ይሄ ነው እንግዲህ ሚካኤል ይሄ ነው ሁላችንን ይጠብቅ ዘንድ በሕፃንነት ፍሬ እንዴ ስትቆርቧን ነበርም እንዴ አላችሁ እኮ ፍሬ በሕፃንነታችሁ አልቆረባችሁ ታዲያ ፍሬ የላችሁ አለን በሉ ሰይጣን ይፈር አለን በሕፃንነት በሉ አለን የለንም አለን ክብርና ምስጋና ይግባው አንኩራራበትም ያው አንኩራራበትም ለምን ወጣት ስንሆን ትንሽ አላረ ድምጽም ቀየር ሲል እንደው ወጣቱም ትንሽ እድሜውን ትንሽ ሲል አንዳንዱ ደክብደትም ነገር ሞከረ ያረግና ደረቱን ሰፋ ለማድረግ ይሞክራል ሴቶችም እንዲሁ እንደሚያምርባቸው 360 ዲግሪ መስታወት ማየት ይጀምራሉ ማይቀር ነው እሱ ማይቀር ነው እንደው መቀባባቱ ምኑ ውበት ጥሩ ነው አይከፋም ውበት እግዚአብሔር ይወዳል ንጽህና ይወዳል እግዚአብሔር የማይወደው ማይሆን ጌጥ ነው እኔ ትዝ ይለኛል አንዴ ከወራይል ታክሲ ተሳፍረን ታክሲ ውስጥ ሆና ስትሳለማየዋት ክርስቲያን ነች እንዲያልኩና ይሁን ምክንያቱም በዚህ 3 ጉትቻ አርጋለች በዚህ 3 አርጋለች ነግሬያችሁ ይሆናል ያኔ እና ስትሳለማየውና ክርስቲያን ኦርቶዶክስ ነሽ አው ኦርቶዶክስ ነኝ እነዚህ እንዴት 3 አርክሻቸው ስላት ባቦል በመንፈስ ቅዱስ ስለሰራ ይሄ ስታዲያ አለኮ 6 ሊሆንብሽ ነው
እንደው ብዙ ብትማር ኖሮ ደግሞ እሱ እንትለኛል በስድስቱ ካላ ተውንጌ ነው ትለይ ነበር እዛ አልደረሰችም እዛ ትምርት ላይ አልደረሰች ወጣትነት ላይ ነው አረ ትንሽ ከስጋው ደሙ ሸሸት አረለ ከስጋው ደሙ ሸሸት ፈራ እንላለ አረለ እንደው ቤተክርስቲያንም ስንሰግድም ስንታይነት ነገር የሚፈራሉ ግድ የለም በዛችም ጊዜ ግን መታችሁ እዚች ደጅ ከጠናችሁ በአንድ ቀን የሚካኤል ቀን ጎራ አይደለም በየቀኑ ምን ትሰራለህ በየቀኑ ምን ትሰራለህ ማታ መታችሁ ጠዋት አታስቀድሱ አንድ ሰዓት ቁጭ ብሎ ላይን ግድ ይሙሉትና ሂዱ እንጂ ምን ትሰራላችሁ ቤት ሌላው አይቀር ጫጫታ ነው አይደል ካፌ ቤት ገብቶ ጫጫታ ፌስቡክ ይዞ ጫጫታ በፌስቡክ ላይ ቆን ትምርት ብንማማርበት ራሱ ጫጫታ ፉከት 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 የጸጥታ ሰዓት ይኖራችሁ ያቺ የጸጥታ ሰዓት ደግሞ 11 ሰዓት ላይ ነውና 12 ተኩል ብትፈልጉ ከምሽቱ 1 ሰዓት ለቃችሁ ስጡት ለእግዚአብሔር ግዜ ማይሱ አይደለ ሁሉ የሱ አይደለ ሰዓቱ ያን ይባረካል ህይወት ይባረካል ቤት ይባረካል ትዳር ይባረካል ልጆች ይባረካሉ ሁሉም ይባረካል ማን ይባርከን እግዚአብሔር ይባርከን እንዳይቆምም ልትሉት ስላላችሁ የጠበቀኝ መልአክ ሚካኤል እነዚህ ልጆች ይባርክ ብሎኮ እና ኤፍሬም እና መናሴን ሁሉ ባረካቸውኮ ይባርከን መልአኩ ይባርከን ያይቆብ ይባርከን የእግዚአብሔር በረከት በሁላችን ላይ ይደር ወጣትነት ላይ ነው ትንሽ ችግር ያለው ደስ ሲልልታቸው ዘግይቶ ሲሰማ አረ እንደገና እናመስግነው በሉ እግዚአብሔር ተመስገን እንግዲህ በወጣትነት ትንሽ ፈተና አለ ግን አይተወንም አይተወንም መልአኩ አይርቅም በዚያ መተዋት ወደፊት ተፈራ መልካም ነው ነፍሷን ነፍሳችንን ተዋት እግዚአብሔር ይሄን ያደርጋል ሽምግልናም ላይ ይጠብቀናል እድሜም ሰጥቶ ያከብረናል እንግዲህ ወደፊት ተፈራ ደህና ነው ትሬንድና ፈራ ያርገ አትለየን ያችን በቤታችን አዛኝቷ አትራቃችሁ ሚካኤል ከናንተ ጋር ይሁን የሰይጣንን መንፈስ ከአፎሚያ ያዳነ የሰወራት ሚካኤል እናንተንም ከሚያስፈራ ነገር ይሰወራችሁ የምትሰሩትን ሁሉ ያከናውንላችሁ ትዳር ለሌላችሁ የተባረከ ትዳር ይስጣችሁ ህይወት የሱ ነውና ቤታችሁን በህይወት ይምላላችሁ ለምትሰሩት ስራ ሁሉ ለጃችሁ የምትጨብጡትን ሁሉ ያለምልምላችሁ የምትረቅጡትን ያስማርክላችሁ ሚካኤል በክንፉ ይጋርዳችሁ እግዚአብሔር በረድኤቱ አይለያችሁ የሞቱ ዘመዶቻችንን ሁሉ ያጽድቅልን በዚህ ሰዓት የሚሰቃዩ ህሙማንን ይፈውስልን እዚህም ውስጥ በህመም በደዌ ያላችሁ ካላችሁ ዳብሶ ይፈውሳችሁ እግዚአብሔር ፍሬንድና ፈራ የሱ ልጆች አርጎ እንዲጠብቀን ፍቃዱ ይሆንልን ያስተማረን የመከረን የገሰጸን ሁሉን የነገረን ስሙ ምስጉን ይሁን አሜን አሜን